ጠቅላይ ሚኒስትር አብይ አህመድ የግብርና የማዕድን እንዲሁም የትራንስፖርትና ሎጂስቲክስ ሚኒስትሮችን ጨምሮ ለከፍተኛ የመንግስት ኃላፊነት ቦታዎች ሹመቶች ሰጡ። ጠቅላይ ሚኒስትሩ የህዝብ ተወካዮች ምክር ቤት ሹመቶቹን እንዲያጸድቅም ጠይቀዋል። የአዲስ አበባ ከተማ ከንቲባ አዳነች አበበ አቶ ሞገስ ባልቻን በመከተል ከንቲባ ማዕረግ የከተማ አስተዳደሩ የዲሞክራሲ ስርዓት ማስተባበሪያ ጽፈት ቤት ኃላፊ አድርገው ሾሙ። ብሪታንያ በኢትዮጵያ በድርቅና በግጭት ለተጎዱ አካባቢዎች የሚውል ከ16 ሚሊዮን ፓውንድ በላይ ድጋፍ ይፋ አደረገች። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 1173 ኢትዮጵያውያን በዛሬው ዕለት ወደ ሀገራቸው መመለሳቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። በአዲስ አበባ ከተማ ከነገ ጀምሮ ተግባራዊ የሚደረግ የትራንስፖርት ታሪፍ ማሻሻያ ማድረጉን የከተማ አስተዳደሩ ትራንስፖርት ቢሮ አስታወቀ።